ሱራቱ ቲን መክያ ወአያቷ 8 አቲን በመባል የምትጠራው ምዕራፍ መካ የወረደች ስትሆን 8 አንቀጾች አሉባት። እሷም ባጭሩ አላህ Subhanahu Wa Ta'ala የሰው ልጆችን በጣም የተስተካከለና የተዋበ በሆነ አቋም እንደፈጠራቸው ገልጻ እነሱ ደግሞ ለሱ ታማኝና ተገዥ መሆን እንዳለባቸው አደራ ትላለች። ይሄንን አደራ የረገጡና አላማቸውን የሳቱ ካሉ ወደፊት አላህ Subhanahu Wa Ta'ala ከወራዳዎች ሁሉ የበለጠ እንደሚያዋርዳቸው የዛተ መሆኑን ታስገነዝባለች። ወቲኒ ወዘይቱን ቲንና ዘይቱን በተባሉ የተባረኩ ተክሎች እምልላችኋለሁ ኢላን። ወጡሪ ሲኒን ቱሩሲኒን በተባለውም ኮረብታ ወይም ጋራ ለምለም የሆነ ጋራ ማለት ነው። وهذا البلد الامين በዝጸተታው የተከበረለት በሆነውም ልዩ አገር ጭምር ምላለሁ ኢላላ الله سبحانه وتعالى እና በእነዚህ አጫጭር ጥቅሶች الله سبحانه وتعالى የተለያዩ 3 ቅዱሳን ቦታዎችን ነው የሚጠቁመን ማለት ነው። አንደኛ መጀመሪያ ቲንና ዘይቱን ማለት ተክሎቹ በጣም የተባረኩና ለሰው ልጆች ተጥንት ጀምረው በአገልግሎታቸው የታወቁ ተክሎችን ካስተዋወሰ በኋላ እግር መንገዱን ግን እነዚህ ተክሎች የሚበዙበትን አገር ነው ለመጥቀስ የፈለገው ነው የሚባለው። እነዚህ ተክሎች የሚታወቁት ተጥንት ጀምሮ ሻም በመባል በሚታወቀው ክልል ነው። ዛሬ እንኳን በተለያዩ ስሞች ቢሸነሸን ማለት ነው። ናይ ሻም የሚባለው ክልል እንግዲህ ፍልስጤምንና ሉብናንን የዛሬውን ሱሪያ ኡርዱንን የሚያጠቃልል ነው ማለት ነው። እነዚህ አካባቢዎች ተጥንት ጀምረው የነብያት መፍለቂያ በመሆን ይታወቃሉ በተለይ በኒ እስራኤል ነብያት። እና እነዚህ ተክሎች ባሉበት አካባቢ ሀገር እምላለሁኝ እንደማለት ነው። ወጡር ሲኒን የሚለውም ደግሞ እዛው ሳይርክ በሲና አካባቢ በሚታወቀው ልዩ ጋራ እምላለሁኝ ይላል። ይህ ደግሞ ነብዩላህ ሙሳ አለይሂ ሰላም ለመጀመሪያ ጊዜ የነብዩነት ማዕረግ የተቀበሉበትና ጌታ ጋራ በቀጥታ የተዋዩበት ቦታ ነው። وهذا البلد الامين የሚለው ደግሞ መካ المكرማ ነው በኢትፋቅ المفسرين የታማኝ ወይም ጸጥታው የተከበረለት የሆነ አገር ማለት መካ ተጥንት ጀምሮ الله سبحانه وتعالى ያከበረውና የቀደሰው ቦታ መሆኑን ሰዎች በጃሂልያ ጊዜ እንኳን ሳይቀር ያውቁና ያከብሩ ነበር ማለት ነው። በእነዚህ በሶስት ቅዱሳን ቦታዎች እምልላችኋለሁ ኢላላ አላህ Subhanahu Wa Ta'ala። እነዚህ ሶስት ቦታዎች እንግዲህ በጣም ታላላቅና ዝነኛ የነበሩ ነብዮች የተገኙባቸው ቦታዎች ናቸው። የመጀመሪያው አካባቢ እነ ነብዩላህ ኢብራሂም እነሆም እንደ ኢሳ የኖሩበት ቦታ ነው ማለት ነው። ወጡሩ ሲኒን የሚለው ደግሞ ነብዩላህ ሙሳና ወንድማቸው ያአላህን መልእክት የተቀበሉበት ቀጥተኛ ቦታ ነው ዋዲ ጧ በሚባለው ላይ ማለት ነው። وهذا البلد الامين የተባለው ደግሞ መካ المكرማ የተከበረው የመካ ከተማ ሲሆን የመጨረሻው ነብዩላህ መሐመድ አለይሂ ሰላቱ ወሰለም የተላኩበት ማለት ነው። እነዚህ ሶስት የተለያዩ ቦታዎችም ቀደም ሲል አላህ በተውራት ያወሳቸው መሆናቸው ይታወቃሉ። እና ልዩ ልዩ ታላላቅ ነብያቶችን በእነዚህ ክልሎች እንደሚያሰራጭ ቀደም ሲል በትንቢት ተናግሮ ነበር። ያንን የሚደግምና የሚያረጋግጥ ነው እነዚህ ጥቅሶች ማለት ነው። እና በእነዚህ ሶስት ቅዱሳን ቦታዎች ምሎ የሚነግረን አላህ Subhanahu Wa Ta'ala ምንድነው? لقد خلقنا الانسان في احسن تقويم ثون بارغت يامرنا يتواب وهنا جتتانا تكل فطرنا والنا ازغايتنا وال مالتن مالتم الله سبحانه وتعالى يسولج كتلايو نفساتنا انسسات ليتو غنا افطاطرو بتكلنا باقواقمو غبنا ليو ادرغو اكبرو يفطرو نو مالتن እንደ ሌሎች እንስሳት በአራት እግር እንደ ጠረጴዛ ተደፍቶ እንደሄድ ወይም ደግሞ እንደ አንዳንዶቹ ነፍሳት
ያለግር በደረቱ ተደፍቶ እንዳንፋቅቅ ወይም ደግሞ ከሚገባው በላይ እግሮቹ በዝተው እንደ ጠጉር እየተርመሰመሰ እንደሚሄድ ተባይ ሳያደርገው እግሮቹን በስርዓቱ ወደ ታች እንዲቆምባቸው እጆቹ ደግሞ መመገቢያ እንደመሆናቸው ለቁሻሻ በቀላል እንዳይጋለጡ ተመሃል ወገብ ላይ ተንጠልጥለው እንዲቀሩ እንደገና ደግሞ ብርቅዬና ውድ የሆኑትን ቃዎች ሐዋሳቶችን እንደ ደረጃቸው ወደ ላይ ከፍ አርጎ በራስ አካባቢ በማስፈር ማለትም አፍን አፍንጫን ጆሮን አይንን የመሳሰሉ አእምሮንም ጭምር ጭንቅላትን ከላይ እንዲውሉ ያደረገ ይህንን እንግዲህ አላህ ሱብሓነሁ ወተዓላ ገና ሲፈጥረው ክብር ያለውና ስርዓት ያለው ልዩ ፍጡር ማድረጉን ነው የሚጠቁመው። ወለቀር ከረምና በኒ አደም እንዳለው በሌላው አንቀጽ ማለት ነው። ታዲያ የዚህ አይነት ውለታና ክብር የለገስኩት ሰው ክብሩን አውቆ እስከ ዘለቄታው ድረስ መቀጠል መቻል አለበት። ከኔ ጋራ መስማማትና በፍቃድ የመመራት ይጠበቅበታል ማለቱ ነው። ማለትም ሲያከብሩት የማያከብር ውድቀትና ውርደት ነው የሚጠብቀውና በዚህ መልክ በተለየ መልክ አክብሬ ከፈጠርኩህ በእኔ ስርዓትና ፍቃድ በመመራት ክብርህን ጠብቅ ማለት ነው። ይህንን ክብሩን ያልጠበቀና እንደገና ወደማይፈለግ አቅጣጫ ያጋደለ እንደው ግን ችግር እንደሚያጋጥመው ይጠቁማል። ثم رددناه اسفل سافلين እና በዚህ መልክ ተከብሮና ተስተካክሎ የተፈጠረው የሰው ልጅ አቅጣጫውን በሚስትና ከኔ ፍቃድ በሚያፈነግጥበት ጊዜ ያከበርኩትን ያህል ከወራዳዎቹ ሁሉ የባሰ ወራዳ አድርጌ እመልሰዋለሁ ይላል። እንግዲህ እኔ ፈጥሬ ሁሉን ነገር አመቻችቼና አዘጋጅቼ ክብርህን ጠብቀቀጥል ባልኩበት ጊዜ እንደገና ወደማልፈልገው አቅጣጫ ከሄደ የዛን ጊዜ በቀላሉ ማልፈው አይደለሁም። ያንን ክብሩን ገፍና ወራዶች ሁሉ ከወደቁበት በታች ወረውረዋለሁኝ ጀሃነም ውስጥ ማለቱ ነው። ይሄንን አውቆ ከወዲሁ መጠንቀቅ ይኖርበታል። ወይም በሌላ አባባል ثم رددناه اسفل سافلين ማለት መጀመሪያ ሲወለድ የተስተካከለ አቋምና ገጽታ ይኖረውና ከልጅነት ወደ ወጣትነት ከዛም ወደ ጎልማሳነት እያደገና እየዳበረ ይመጣል። ከዛ ወደ መጨረሻ ደግሞ እድሜው ሲያሽቆለቁል ወደ እርጅና ዝቅዝቀት ሲያመራ ቀጥ ብሎ የነበረው ሰውነቱ እንደገና ይከረዛል ማለት ነው። ይታጠፋል ወደ ታች። እንደገና ሙሉ የነበረው አካላቱ ይላላል፣ ይጠልጋል፣ ይጨማተራል። የራሱ እንግዲህ አላህ ሱብሓነሁ ወተዓላ ወደ ሌላ ዓለም ሊያሻግረው የተቃረበ መሆኑን ጠቋሚ የሆነ ባህሪ ነውና ለሚሄድለት አገር በቂ ስንቅ ማዘጋጀቱን ራሱን መጠየቅ ይኖርበታል። አልበለዚያ ችግር ሊያጋጥመው ይችላል ማለት ነው። እና እርጅና የሚባል ነገር እንግዲህ ሰው በሚያረጅ ጊዜ መንፈሱም አካሉም እየደከመ ነው የሚመጣው። የዛ ጊዜ በወጣትነትና ባፍለኝነት እድሜው ይሰራው የነበረውን ሁሉ ነገር ለመስራት ያዳግተዋል። በዚህ መልክ እንግዲህ ሁኔታው እየቀነሰ ሲመጣ አላህ ግን ሱብሓነሁ ወተዓላ ሙእሚን የሆነውን ባሪያውን ስራህ ደክሟልና ዋጋህ ወይም ደሞዝ ይቀነስ አይለውም ማለት ነው። ካፊር ሙናፊቅ ከሆነ ግን መጀመሪያውንም ስራው ስንኩል ነው፣ አሁን ደግሞ እየደከመ ሲመጣ የሚመዘገብለት ነገር አይኖርም ማለት ነው። ስለዚህ ኢለለዚነ አመኑ ወአሚሉ ሷሊሃት ከወራዳዎች ሁሉ በታች ሆኖ ሊዋረድ ይችላል በዱንያም ሆነ በአኺራ። እነዚያ ያመኑትና መልካም በጎውን የሰሩት ብቻ ሲቀሩ ይላል። እምነት አልባ የሆኑት እንግዲህ ክብራቸውን ጥለዋልና በዚህ ዓለምም በእርጅና በሞት ይዋረዳሉ፣ እንደገና ደግሞ በመጪው ዓለም እባሰ አዘቅት ውስጥ ይወረወራሉ ማለት ነው። አማኞች ከሆኑ ግን ቢያረጁም ቢያፈጁም ቢሞቱም ከህይወት ወደ ሌላ ወደ ተሻለ ህይወት ተሸጋገሩ እንጂ አልከሰሩም። እነዚያ በኔና በመብትዬ
እንዱም ደግሞ ባዝዝኩትና የፈለኩትን ነገር ትክክለኛ ነው ብለው የተቀበሉና ያመኑ የሆኑት ማለትም ባጭሩ አርካነል ኢማንን ተቀብለው በስራ ላይ ያዋሉ ማለት ነው። ወአሚሉ الصالحات ማለት ደግሞ መልካምና በጎውን ሁሉ የከወኑ አርካነል ኢስላምንና ከሱ ጋራ የሚዛመዱትን የበጎ ስራ ዘርፎች ሁሉ ያጠናቀቁ ማለት ነው። እንዲህ አይነቶቹ አማኞች እነሱ ቢደክሙና ቢያረጁም እንኳ ፈለሁም አጅሩን غير ممنون የማይቋረጥና የማይቀነስ የሆነ ምንዳ ይኖራቸዋል በኔ ዘንድ ማለት ነው። በህይወት በጤንነት በአፍለኝነት ሲሰሩት የነበረውን ዒባዳቸውን ሁሉ በእርጅናና በድካም ምክንያት ቢጓደልባቸውም እንኳ አገልግሎታቸው ቀንሷልና ወረታቸውን ቀንሳለሁ ይሳለል የተሟላ ወረታ ነው የምለግሳቸውና የምቸራቸው ነው የሚለው። ወይም አንድ ሰው ምንም ብርቱ ቢሆን በህይወቱ ሊሰራ የሚችለው የተወሰነ ጊዜ ነው እና ጀነትን የሚያልጸጋ የዘላለም ወረታ የሚያስከፍል ስራ ሊሰራ አይችልም ማለት ነው። ምክንያቱም እድሜው ራሱ አይፈቅድለትም። በዚህ ባጭር እድሜው የሰራቸው ስራዎች በአኺራ ግን መጨረሻ የሌለው ዘላለማዊ ጸጋና ክብር ያወርሱታል ማለት ነው። እና ለዚህ እንግዲህ ትንሽ ሰርቶ ብዙ ለማምረት ልብ ያለው ሰው ሁሉ መሽቀዳደምና መወዳደር አለበት ማለት ነው። ፈማ ይከዚቡከ ባዕዱ ቢዲን ታዳ ሁኔታዎችን በዚህ መልክ ግልጽ ካደረኩ በኋላ ሙቶ በመነሳት ጉዳይ እንድታስተባብል የሚያደርግ ምኑ ነው ከቶ የሰው ልጅ ሆይ ይላል። እንግዲህ አላህ በነዚህና በመሳሰሉት አንቀጾች የሰው ልጆችን ለምን ዓላማ እንደፈጠራቸው ምን እንደሚፈልግባቸው ወደፊት ምን እንደሚጠብቃቸው ሁኔታዎችን ደረጃ በደረጃ ግልጽ አድርጎና አብራርቶ አስቀምጧል መረጃዎችን ማለት ነው። ታዲያ እነዚህ ሁሉ ነገሮች ግልጽ ከተደረጉ በኋላ ካሁን በኋላ እንደገና ሙቶ የመነሳትን ጉዳይ እንድታስተባብል የሚያደርግ ምንድነው ከቶ በማለት ይጠይቀዋል ማለት ነው። ምንም ምክንያት የለህም ወይም ቢዲን ማለት ዲን ኢስላም ማለት ነው። ኢስላም እንግዲህ ለሰው ልጆች ብሩህ ዓላማ ሆኖ ሁሉ ነገር ግልጽ አድርጎ አብራርቶ ታስቀመጠና ተገለጠ በኋላ ኢስላም እንዳላስፈላጊ አድርጎ የሚያስተባብለው ሰውዬ ምን ምክንያት አለው ኢስላምን የማይቀበልበት? አለይሰላሁ ቢአህከሚል ሐኪሚን ለመሆኑ አላህ ከአዋቂዎች ሁሉ የበለጠ ጥበበኛ አይደለምን ይላል ነው እንጂ። ታዲያ ሰዎችን በዚህ ምድር ላይ ፈጥሮ ለመኖር የሚያስችሏቸውን ሁሉ ነገሮች አስተካክሎና አዘጋጅቶ እንደገና ስርዓትን ዘርግቶ በዚህ መስመር ሂዱ ብሏቸው ያንን ፍቃዱን ጥሰው የትም ከሄዱ የማይቆጣጠርበትና የማይጠይቅ የማይመነዳበት ምክንያት ምን ይኖራል? እና ይሄንን ነገር ይቀራል ብሎ ማሰብ ማለት አላህ Subhanahu Wa Ta'ala የሚሰራውን ስራ ያለውቀት ዝም ብሎ በዘፈቀዲ እንደሚሄድ መቁጠር ማለት ነው። ይህ ደግሞ ሊሆን አይችልም። አላህ ማንኛውንም ነገር በጥበብና በረቀቀ ዕውቀት ነውና የሚመራው። ፍጥረታትን በዚህ መልክ ከፈጠረና ካኖረ በኋላ እንደገና መልሶና አዲሶ የሰሩትን ስራ መጠየቅና መመንዳቱ የማይቀር ጉዳይ ነው በላቸው ይላል።